በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ወቅድስት ሥላሴ በአምነት ማኅፀነ ክህደት ከሰይጣን በቅድመ ዛቲ የቅድስት ቤተ ክርስቲያን ዘይእቲ ስብሐ ማርያም ጽዮን ለዓለመ ዓለም ናኩረከ እግዚኦ ወንዝም በሐቀ ነባረከ እግዚኦ ወነተአምነ ከነ ገኒለ ከእግዚኦ ወነገነ ለስምከ ቅዱስ ወሰግድ ለከ ወዘለከ ይሰግድ ኩሉ በኩረከ ይትቀነ ኩሉ ልሳን አንተ ውእቱ አምላክ አማልክት እግዚአ ገጾሙሰ ነገሥት አምላክ አንተ ለኩሉ ሥጋ ለኩሉ አዛነ ጽዋ ክብርከ መሐረነ ቅዱስ ወልድከ እመሕያው ለአንተ ወሰብእ ተወሰየልኝ ከመዝ በሉ ሰዓት አንቱን ባርኮ ቅዱሶ ሰላም ጠብቆ ያህርን አምላካችን ሰዓተ ቤት ይባርክልን። አቡነ ዘበሰማያት የተቀደሰ ስምከ ትምጻእ መንግሥትከ በይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ወየጋየነ ከመ ልነ በደለ በሰረና በአንበ ክርስቶስ ባለ አድነነዋልነ ኩሎኩይ ስለዚያ ከየቲ መንግስት ሀይ በስብሐት ለዓለመ ዓለም በሰላም ቅዱስ ስ በድንግል ስጋጅ እግዚአብሔር ሰላም ለሽ ወረይታ እንዲአንሶሩ ከበርደበስ ደሴት ምድርዝንጋ እግዚአብሔር ሚዘል ያሳይለን ምረታ በበኩረልሽ ኢየሱስ ክርስቶስ ከመ ያለ እግዚአብሔር አብዮቶ ካፊ ንስሐ ወስራ ኃጢአት ኢየሱስ ክርስቶስ ረጋት የተወለዱ ከስና ወደፈሳና ወሰት የሰራን ሁሉ ማይስረጋት እግዚአብሔር ይፍታ። ካለፈው ሳምንት ለዚህኛው ሳምንት ለዚህ ዕለትና ሰዓት ያደረሰን አምላክ ስሙ ይክበር ይመስገን። ባለፈው ሳምንት ትምህርታችን ወሀቢ ጸጋ ዘጸጋ ፍጹም ከጸጋ ይበልጥ ጸጋን የምትሰጥ ከልጅነት አስቀድመህ ለአዳም አካልን የሰጠህ በሚለው ተነስተን ጸጋ ማለት ምን ማለት እንደሆነ በተወሰነ መጠን አይተናል። የአዳምን የሔዋንን ተፈጥሮ እግዚአብሔር እንዲህ አድርጎ እንዳከናወነ እንደገና በስጋው እና በደሙ ከሚሰጠው ክብር አስቀድሞ በሃይማኖት በጥምቀት የሚገኘውን ክብር የሚሰጥ መሆኑን ጥቅሶችን ጠቅሰን አይተናል። በሶስተኛ ደረጃ ከደገኛው ክብር አስቀድሞ የሚሰጠውን የሚሆነውን የሚገኘውን የአረቡን ክብር የሚሰጥ መሆኑን እንዲሁ በጥቅሶች አስደግፈን አይተናል። በአራተኛ ደረጃ ከልጅነት አስቀድሞ አካሉን ለተዋህዶ የሰጠ መሆኑን እንደገና ደግሞ ገባሪ ነፍስ የነፍስ ፈጣሪ ነፍስን ከስጋ ጋር ያዋሃደ እሱ እንደሆነ በቋኢ ጸጋ የመንፈስ ቅዱስ የሚረባ የሚጠቅም መንፈስ ቅዱስን በመስጠት የሚረባ የሚጠቅም እርሱ መሆኑንና በዚህ ምክንያት አምላካችንን እንደምናመሰግን መዝገበ ጥበብ የአንድነት የሶስትነት ባለቤት የእውቀት መገኛ መሆኑን በሁለተኛ ደረጃ የእውቀት መወሰኛ መሆኑን ወርቁን ብሩ ሳጥን ይወስነዋል እንጂ ወርቁና ብሩ ሳጥኑን እንደማይወስነው የፈጡራንም እውቀት ፈጣሪን በማወቅ ላይ ብቻ ይደመደማል እንጂ የፈጣሪን ባህሪ ተመራምሮ ሊደርስበት የማይችል መሆኑን ባለፈው ትምህርታችን አይተናል። እግዚአብሔር ፈቅዶ ለዚህ ዕለትና ሰዓት ስላደረሰን አሁንም ስሙን እያመሰገን ዛሬ ደግሞ ረዳኢ የሚለውን መነሻ እናደርጋለን። ረድአ ረዳ ማለት ነው። ረዳኢ የሚረዳ ሳልስ ቅጽል ይባላል። በግዕዝ ስርዓተ ትምህርት ረዳ የሚለው ግሱ ነው ዋናው። ረዳኢ ቅጽል ነው። ቅጽልነቱ ደግሞ ምን አይነት ቅጽል ነው ለሚለው ሳልስ ቅጽል ይባላል። የመጨረሻ ፊደል ኢ ሳልስ ስለሆነች ማለት ነው። ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ ብለን እንደምንለው ሀ ራብዕ። ስለዚህ ሳልስ ቅጽል ትባላለች። አንበጣ ለበላባቸው፣ በረድ ለመታባቸው፣ ድርቅ ላስቀረባቸው፣
መብል መጠጥ በመስጠት የምትረዳ አንተን እናመሰግናለን። የመጀመሪያው ነጥብ በምድር ላይ በስጋ ለሚያጋጥመን ችግር መፍትሄ ሰጫችን እሱ መሆኑን የሚያስረዳ ቃል ነው። አንበጣ የበላውን በረድ የመታውን ድርቅ ያስቀረውን አዝመራ ከእግዚአብሔር ውጭ ሊተካው የሚችል አካል ማንም የለም። የአንበጣ መንጋ ተሰሶ ቢመጣ ዘመኑ ስለሰለጠነ ምናልባት አንበጣ ማጥፊያ መድኃኒት መጠቀም ይቻል ይሆናል። በረድ ቢመጣ ግን ይህ በተለይ ያለንበት ሀገር በደንብ ማስተማሪያ ይሆናል። በረዱን በተመለከተ ከላይ ከሰማይ የሚዘንብ ስለሆነ ቅዱስ ኤጲፋኒዮስን በቅዳሴው እንደነገረን ማይጎዳው ነው እኛ ባለንበት የሚዘንመው እንጂ ኃይል ያለው ለጉዳት የሚዳርገውን እግዚአብሔር ሰው በማይኖርበት ስፍራ ነው የሚያዘንመው። ቀለል ያለው ነው ሰው በሚኖርበት አካባቢ የሚዘንመው እና ከሰማይ የሚመጣውን በምንም መመከትና መመለስ አይቻልም፣ እግዚአብሔር ራሱ ካልመለሰልን በስተቀር ማለት ነው። ድርቅንም በተመለከተ እግዚአብሔር ውሃዎችን ካደረገ የትኛውም ኃይል ያለው ስልጣን ያለው እውቀት ያለው አካል ድርቅን መከላከል አይችልም። ስለዚህ በተፈጥሮ የሚያጋጥመንን ችግር ሁሉ የሚፈታልን፣ የሚያስወግድልን፣ የሚያስተካክልልን በጎውን የሚጠቅመንን ነገር የሚያደርግልን እሱ ነው። ከእሱ ውጭ ሌላ ሊረዳን የሚችል ማንም የለም እና አንበጣ ለበላባቸው በረር ለመታባቸው እናገኛለን እናተርፋለን ብለው ያላቸውን አውጥተው ዘርተው ግን ድርቅ ላስቀረባቸው ሰዎች በረሃብ እንዳይሞቱ ምግብ፣ መብል፣ መጠጥ በመስጠት የምትረዳ አንተን እናመሰግናለን። እስራኤል ከግብፅ በሚወጡ ጊዜ ታዘው ከነበሩት ከአስሩ መቅሰፍታት ሁለቱ በረድና አንበጣ እንደነበሩ መጽሐፍ ቅዱስ ተመዝግቧል። በኦሪት ዘጸአት ምዕራፍ 10 ከቁጥር 12 ጀምሮ እንደምናነበው ከወደ ኋላም እንደዚሁ ምዕራፍ 9 ላይም የበረዶው ታሪክ አለ። እዚህ ምዕራፍ 10 ላይ መጥቼ ይሄንን ያነሳሁት ሁለቱን የሚያስተባብር ጥቅስ ስላለ ነው። ሲነበብም እንደዚህ ነው፣ አንበጣዎችም በግብፅ ሀገር ሁሉ ወጡ፣ በግብፅም ዳርቻ ሁሉ ላይ ተቀመጡ፣ እጅግም ብዙ ነበሩ። ይህንን የሚያህል አንበጣ በፊት አልነበረም፣ ወደፊትም ደግሞ እንደርሱ አይሆንም። የምድሩንም ፊት ፈጽመው ሸፈኑት፣ ሀገሪቱም ጨለመች፣ የሀገሪቱም ቡቃያ ሁሉ በረዶውም የተወውን በዛፉ የነበረውን ፍሬ ሁሉ በሉ። መጀመሪያ በረር ነው የዘነመው፣ በረር ነው የወረደው። አብዛኛውን በረዶው አጥፍቶታል። እንደገና ደግሞ በሁለተኛ ደረጃ ከበረዶ የተረፈው ልምላሜ ያለው ነገር በሙሉ ደግሞ እንዲበሉት እግዚአብሔር አንበጣዎችን ነው ያዘዘው። ስለዚህ ከበረዶ የተረፈውን በዛፉ የነበረውን ፍሬ ሁሉ ለምለም ነገር ዛፍን፣ የምድርም ሳር ሁሉ በግብፅ ሳይቀር ሁሉም በሉት ይላል። በረዶ የሚረግፈውን ያረግፋል፣ ሌላውን ሊተወው ይችላል። በምንም አይነት መንገድ ልምላሜ መድሪት ላይ እንዳይኖር ደግሞ እግዚአብሔር ቅድምም እንዳልነው በረዶ አዟል። ኦሪት ዘጸአት ምዕራፍ 10 ቁጥር 12 ጀምሮ ስናነብ እንደምናገኘው እና እንዲህ አይነት ነገር ሲመጣ ኋላ ላይ ንጉሱ ወደ ሙሴ ጮኸ። ሙሴ ደግሞ ወደ እግዚአብሔር አመለከተ። አጋጥሞ የነበረው የበረዶ የአንበጣ መቅሰፍት በሙሴ ጸሎት በእግዚአብሔር ቸርነት ሊወገድ ችሏል። ዛሬም ከኃጢአታችን ከክፋታችን የተነሳ በረድ ቢዘንብብን፣ አንበጣ ቢፈላብን፣ ድርቅ ቢመጣብን እንደ ኃጢአታችን የማትከፍለን በቸርነት ብቻ ሁሉ ነገር የምታደርግ እኛን መፍጠር ራሱ የሚያሳዝንህ የእኛ ገዥ የእኛ አምላክ የእኛ መራይት መሆን በራሱ እንድታዝ እንድትራራ ስለሚያደርግህ ፍጠረን ሳንል የፈጠርከን ስለሆን ራርተህ የሚገባን ነገር የምታደርግልን አምላክ ስለሆንክ
የራሳቸው ጉዳይ ብለህ ትተህን የማትቀር ማትጨክን ርኅሩህ አምላክ ስለሆንክ ባጋጠመን ችግር ሁሉ ለችግራችን መፍትሄ በመስጠት የምትረዳን አንተን እናመሰግናለን። አንድም እናት አባት ለሞቱበት እናት አባት በመስጠት አንተው ራስህ እናት አባት በመሆን፣ ዋስ ጠበቃ ላጣው ዋስ ጠበቃ በመስጠት አንድም ለሰማዕታት ነበልባል እንዲበርድላቸው አድርገህ የምትረዳ አንተን እናመሰግናለን። መቼም እግዚአብሔር ባይረዳን በየግላችን ባጋጠመን ትልቅም በምንለው ትንሽም በምንለው ብዙም በምንለው ጥቂትም ፈተና በምንለው ሁሉ አብደን እየለፈለፍን በየመንገዱ በሄድን ነበር። እንደዛ እንዳይሆን የእግዚአብሔር ጥበቃ ስላልተለየን ከሰዎች ማጽናናት ይልቅ የእግዚአብሔር ማጽናናት እጅግ ብርቱ ስለሆነ እሱ ራሱ የሚያረጋጋውን የሚያጽናናው መንፈስ በውስጣችን እያሳደረ እየጠበቀን ይኸው እስከዚህ ደርሰናል እና ይህን ለምታደርግ ለአንተ እንገዛለን፣ አንተን እናመሰግናለን ነው። እሳትን በማጥፋት ነበልባልን በማብረድ ረገድ እንደ ምሳሌ ከመጽሐፍ ቅዱስ መጥቀስ ቢያስፈልግ ሰለሱ ደቂቅን መጥቀስ እንችላለን። ንጉሱ ናቡከደነጾር ሲገረም ድረስ ከእስራታቸው ተፈተው እንደውም አራተኛ ሌላ በመካከላቸው ተጨምሮ ሲመላለሱ ሲያመሰግኑ ታይተዋል። ንጉሱ ወታደሮችን ወደ እሳቱ ታስረው የተጣሉት ሶስት ሰዎች ብቻ አልነበሩም ወይ? እነሆ አራተኛ ሌላ ሰው አለ፣ እንደውም አራተኛው እግዚአብሔር ልጅ ይመስላል በማለት ተናግሯል። እና ለእነሱ ይህን ያደረግ ታስረው ነው ከነ ልብሳቸው ነው ወደ ቶኑ ሊጣሉ የተደረገው። አላልቦ ቶሎ እንዲገላቸው ለተፈለገ ነው እንደዛ አድርገው የጣሏቸው፣ ስቃያቸው መከራቸው እንዲበዛ ማለት ነው። እግዚአብሔር ግን መልአኩ ልኮ ከእስራታቸው ፈቶ የተባረከ እግዚአብሔር አምላከ አበዊነ እያሉ እንዲያመሰግኑ አድርጓቸዋል። ታስረው በሰው ኃይል ወደ እቶም የተጣሉ ሰለሱ ደቂቅ ከእሳቱ ከጉድጓዱ ሲወጡ ግን እንደ ወፍ ብር ብር እያሉ ነው የወጡት። ይህን የሚያደርገው የእግዚአብሔር መልአክ ሊቀ መላእክት ቅዱስ ገብርኤል ነው ማለት ነው። እንደገና መንፈቀ ኅብስት እንዲወርድላቸው አድርገህ የምትረዳ ደጋጎቹን አባቶች እንደ ምሳሌ ነቢየ እግዚአብሔር ኤልያስን መጥቀስ እንችላለን። ሞቱን ሲመኝ እህልም ውሃም አልቀምስም ከዚህ በኋላ ሞት ይሻለኛል፣ ህዝቡን ብመክረው ብገስጸው መመለስ አልተቻለኝም፣ ከአባቶችም የሚሻል አቅም አላገኘውም። ስለዚህ አምላኪ ሆይ ነፍሴን ከስጋዬ ለያት፣ ይብቃኝ ልሙት ብሎ ጸሎት እስኪያደርግ ድረስ ተማሮ ነበረ። ኋላ ግን የእግዚአብሔር መልአክ በመሶበ ወርቅ በአገልግል በመንቀል የሚበላ የሚጠጣ ይዞ መጥቶ ኤልያስ ተንስ ብላ እስክትጠግብ ድረስ ብላ ተመገብ ብሎታል። ተመግቦም በዚያ ምግብ 40 ቀን እንደተጓዘ መጽሐፍ ቅዱስ ይነግረናል። በአንደኛ ነገሥት ምዕራፍ 19 ከቁጥር 5 ጀምሮ ስናነብ የምናገኘው አማናዊ የመጽሐፍ ቅዱስ ታሪክ ነው። እንዲህ አድርገህ ደጋጎን አባቶች የምትረዳ ደጋጎችን አባቶች የምትረዳ ሰው ባይጠይቃቸው ጠያቂ ሰው ባጠገባቸው በቅርባቸው ባይኖር እንዴት አድርጌላቸዋለሁ ሳትል ወይም እርዳታዬን ከፈለጉ ሰው ወዳለበት አካባቢ መሆን ነበረባቸው። ምን ያደርጋሉ እዚህ ብለህ ያሉበትን ቦታ ሳትመርጥ እስካሉበት ድረስ መላእክቱን እየላክ የምትረዳ አንተን እናመሰግናለን። በሌላ በኩል ለባህታውያን ቶራት እንዲታለብላቸው ዛፍ እንዲያፈራላቸው አድርገህ የምትረዳ አንተን እናመሰግናለን። ቅድም እንዳልነው የትም ይሁኑ የትም በእርሱ ማመናቸው ብቻ ነው መመዘኛው መለኪያው። ሕፃናት እንኳ ቢሆኑ የእናት ጡት የሚያስፈልጋቸው ሆኖ ቢገኙ የእናት ጡት አጥተው እንዳይሞቱ እንስሳትን አዘህ አራዊትን አዘህ እነሱ እንደ ወለዷቸው ልጆቻቸው አድርገው እንዲያጠቧቸው የምታደርግ
አንተን እናመሰግናለን። አባ ዮሐኒን በዚህ ላይ እንደ ምሳሌ መጥቀስ እንችላለን። በበረሃ ነው ያደጉት። ባህታዊ አባት ናቸው ያሳደጓቸው። ሂድ ብሎ ራሱ መልአከ እግዚአብሔር ነው ወደ መንደር የላካቸው እና ከዚህ መነኩሴ ነው ይሄንን ሕፃን የወለድኩት የሚል ሀሳብ ስለነበር ከእናትየዋ አባትም በልና ልጅህን ይዘሂድ ወስደህ አሳድግ አለ። የሚኖሩት ገዳም ነው፣ በረሃ ነው፣ ማንም የሚረዳቸው ሰው የለም። ይዘው ሄደው ጌታዬ እንዴት ላድርግ ብለው ሲጠይቁ ተወራት አለች፣ እዚህ ጋር አስተኛው፣ እሷ በዚህ ሰዓት እየመጣች ታጠበዋለች ብሎ እግዚአብሔር ትእዛዝ ሰጠ። እኒያም ባህታዊ አባት በዚያ መሰረት አደረጉ። እንደዛ አድርጋ ያቺ እየመጣች እያጠባቻቸው በዛ አድርገዋል። እና እንዲህ አድርገህ የምትረዳነህ ነው። እንዲህ ያለው ነገር እንግዲህ ስንደርስበት ነው በደንብ የሚረዳን ወይም በዚህ ተአምራት ውስጥ ያለፈ በዚህ ትርግና ውስጥ ያለፈ ሰው ምስክርነት ሲሰጥ ስናይ ሊሆን ይችላል ብዙ ጊዜ ልባችን ሊደነግጥ የሚችለው ግን እውነት ነው። ከዚህም በላይ የረቀቀ ነገር ያደረገ ዘንድ እግዚአብሔር ይቻለዋል እና እንዲህ አድርገህ የምትመግብ አምላክ ነህ፣ የምታሳድግ የምትረዳ አምላክ ነህ። ከማኅፀንም ጀምሮ የእሱ እርዳታ ስላልተለየን ነው በሰላም 9 ወር ከ5 ቀን ተፈጽሞ ሁላችንም መድረስ የቻልንበት የደረስ ነው እንጂ የወላጆቻችን ጥንቃቄ እዚህ እንዳላደረሰን እርግጠኞች ሆነን መናገር እንችላለን። ዛፍ እንዲያፈራላቸው አድርገህ የምትረዳ በዓመት 12 ፍሬ የምታፈራላቸው ዛፍ ያለቻቸው አባቶች ነበሩ። በመጻሕፍት እንደምናነበው በወር አንዴ አንዷን ፍሬ ይመገባሉ። በዓመት 12 ፍሬ ያፈራላቸዋል። እኒህ እያደረጉ እግዚአብሔርን እያመሰገኑ የሚኖሩ አባቶች ነበሩ። ለታላላቅ ለአበይት በዓላት ብቻ የሆነ ነገር ቀምሰውም ስለ ክብር በዓል ለምሳሌ ለትንሣኤ ሊሆን ይችላል፣ ለልደት ሊሆን ይችላል፣ ለበዓሉ ክብር ሲሉ የተወሰነች ፍሬ እጽ ቀምሰው እንዲሁ መላ ዘመናቸውን በተጋድሎ የሚኖሩ አባቶች አሉ እና እነሱን ሁሉ እንዲህ አድርገህ የምትረዳ አንተን እናመሰግናለን ነው ነጥባችን። በጸሎተ ኪዳን ጊዜ እንግዲህ እነዚህ ሁሉ ነገሮች እያሰብን ነው እግዚአብሔርን የምናመሰግነው ማለት ነው። እርዳታው ከሰማነው በላይ እጅግ በጣም ረቂቅ እንደሆነ ሊቁ በቅዳሴው እንደተናገረው እግዚአብሔር ታላቅነቱ ከነገሩን ካነበብነው ከሰማነው ሁሉ በላይ ነው እንዳለ፣ እግዚአብሔር ማለት የምናውቀውን ያህል ብቻ አይደለም፣ ልናውቀው የምንችለውም አምላክ አይደለም። እንኳን እግዚአብሔር የፈጠረው ዓለም እንኳ የምናውቀውን ያህል አይደለም። አጠቃላይ ዓለሙ ይህ የምንኖርበት እንኳ ክፍለ ዓለም የምናውቀውን ያህል አይደለም። ከዚያ ደግሞ ጠበብ ስናደርገው በያለንበት የምንኖርባቸው ከተሞች የምናውቃቸውን ያህል ብቻ አይደሉም። ምክንያቱም የማናውቃቸው በውስጣችን ብዙ ሰፋፊ ነገር ያላቸው ስለሆኑ ማለት ነው። ስለዚህ ካወቅነው ካነበብነው ከሰማነው ሁሉ በላይ ነው የእግዚአብሔር ነገር። አንድም ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆነህ ሰውን የረዳህ አንተን እናመሰግናለን። በዚህ መንገድ ነው እንግዲህ ጸሎተ ኪዳኑን የምንረዳው ማለት ነው። በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ መጽአ ወረድኦሙ ለሌት የገሎሙ ሰይጣን ይታገላቸው የነበሩትን ሊያሸንፋቸው ብዙ ድካም ያደርግባቸው የነበሩትን መጥቶ ረዳቸው ተብሎ ተጽፏል። ምክንያቱም በዓለ ጥምቀትን ስናከብር ከምንማራቸው ትምህርቶች አንዱ የተቀደደልን የደላ ደብዳቤ መኖሩን በማስታወስ ጭምር ነው። እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ አጥቶልን ያንን ማንም ሊሽረው ሊደመሳው አይችልም ነበርና እርዳታው በዚህም ታይቷል፣ ተገልጧል ማለት ነው። እንደገና ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 2 ቁጥር 18 ላይ እስመ በዛ አመከርዎ ወአህመምዎ ክህለ እንከ ረድኤቶሙ ለሕሙማን በተፈታተኑት መከራ ባጸኑበት ገንዘብ የታመሙትን ወይም በመከራ ያሉትን ሊረዳቸው ችሏልና በማለት አይሁድ በአምላካችን ላይ ያደረሱትን ፈተና፣ መከራ፣ ግፍ በአጭር ቋንቋ ገልጦታል።
ሊወግሩት ሲሰበሰቡ መካከላቸው አልፎ የሚሄድበት ጊዜ እንደነበር በወንጌል ተመዝግቧል። ያ የሚሆነው ስለፈራ ሳይሆን ጊዜው ገና ስላልደረሰ ነበር። በዮሐንስ ወንጌል ምዕራፍ 8 ላይ እንደምናነበው አብርሃም ሳይወለድ እኔ ነበርኩ ሲላቸው 50 ዓመት ያልሞላህ አንተ እንዴት አብርሃምን አየህ? እንዴት ከሱ ቤት ልትኖር ትችላለህ? በሚል ሊወግሩ ድንጋይ እንዳነሱና እንደተሰወራቸው ከመቅደስም ወጥቶ በመካከላቸው አልፎ እንደሄደ ተመዝግቧል። ዮሐንስ ወንጌል ምዕራፍ 8 ከቁጥር 56 ጀምሮ ማለት ነው። እና በተለያየ ጊዜ የተለያየ ሙከራ ያደርጉ ነበር። ከምንም በላይ ደግሞ ያው ምሴተ ሐሙስ ከሶስት ሰዓት ጀምሮ ከጌቴሴማኒ ከያዙት ሰዓት ጀምሮ እስኪሰቀል ድረስ ብዙ መከራ አጽንተውበታል፣ ተቀብሏልና ያንን ነው እንግዲህ ሐዋርያው የሚነግረን ማለት ነው። እንደዚሁም በኤፌሶን መልእክቱ ምዕራፍ 1 ቁጥር 11 ላይ ወረድ አነ በከመ ምክረ ፈቃዱ ወዶ በመከረው ምክር ረዳን፣ አንድም ወዶ መክሮ ባደረገው ስጋዌ አዳነን፣ ሰው ሆኖ አዳነን ማለት ባጭር ቋንቋ። ስለዚህ ረዳን የሚለውን ለማሳየት ነው። ቀጥሎ መምህረ ቅዱሳን የቅዱሳን መምህር ማለት ነው። በነጠላ ትርጉሙ የመላእክት እውቀት የምትሆን አንተን እናመሰግናለን። ዝንቱ ብርሃን ኮኖሙ ጥበብ ወአእምሮ ለመላእክት፣ ይህ ብርሃን ለመላእክት ጥበብ እውቀት ሆናቸው የሚል ቃል በመጽሐፈ አክሲማሮስ ተመዝግቧል። አንድም ጽኑዓን ሲል ነው የፀሐይ የጨረቃና የከዋክብት ፈጣሪ የምትሆን አንተን እናመሰግናለን። መምህረ ቅዱሳን መምህረ ቅዱሳን የሚለው ይቀርና መምህረ ጽኑዓን፣ ጽኑዓን የተባሉት ፀሐይ፣ ጨረቃ፣ ከዋክብት ናቸው ማለት ነው። ለምን ጽኑዓን ተባሉ የሚል ጥያቄ ደግሞ ለሚያነሳ ሰው መልሱ በተሰጣቸው የብርሃን መጠን ጸንተው የሚኖሩ ስለሆነ ነው። አይጨምሩም፣ አይቀንሱም። ሁሌም በጥንተ ፍጥረት በተሰጣቸው የብርሃን መጠን ነው የሚኖሩት። ፀሐይም ጨረቃም ከዋክብትም የፀሐይ ብርሃን አንሶ አንሶ ወደ ጨረቃ አይመጣም። የጨረቃ ብርሃን ጨምሮ ጨምሮ ወደ ፀሐይነት አይለወጥም። ሁሌም ትልቁ ብርሃን ፀሐይ በመዓልት ይገዛል፣ ትንሹ ብርሃን ጨረቃ በሌሊት ይገዛል። ጊዜም አይለዋወጥባቸውም። በጥንተ ፍጥረት በተሰጣቸው ክፍለ ጊዜ ነው የሚኖሩት። የሚወጡትም የሚገቡትም የሚመላለሱትም በዛው በተሰጣቸው ነው። የሚጨምር ነገር የለባቸውም፣ የሚቀንስ ነገርም የለባቸውም። ስለዚህ ባሉበት በተሰጣቸው ጸንተው ስለሚኖሩ ጽኑዓን የሚል ቅጽል ሰጥቷቸዋል ማለት ነው። በመጽሐፈ መክብብ ምዕራፍ 8 ቁጥር 10 ላይ ወርኢኩ ረሲአነ እንዘ ይወርዱ ውስተ መቃብር ቅዱስ ዝንጎችን ወደ ጽኑ መቃብር ሲወርዱ አየሁን። ቅዱስ እኛ በምናውቀው የተለየ የከበረ የተወደደ የተመረጠ የሚሉ ትርጉሞች ናቸው ያሉት። ንጹህ፣ ክቡር፣ ጽኑ፣ ልዩ የሚል መልእክት ነው በውስጡ ያለው ቅዱስ የሚለውና ከነዛ መካከል አንዱ ውስተ መቃብር ቅዱስ በቀጥታ በዘይቤው እንፍታው ካል ቅዱስ ወደሆነ መቃብር ዝንጎችን ሲወርዱ አየሁ ነው። ግን ዝንጎች ወደ ተቀደሰ መቃብር አይወርዱም፣ ምንም እንኳ ሁሉም ወደ መቃብር የሚወርድ ቢሆንም። የተፈለገው ግን ከተገባበት በኋላ መውጣት ወደሌለበት ይዞ ወደሚያስቀረው ወደ መቃብር ሲወርዱ አየሁ። በአጭሩ ሞቱ ያለ ጊዜያቸው ተቀሰው ሞታቸውን፣ ከሞቱም በኋላ ደግሞ በነፍስ የሚያጋጥማቸውን ስቃይ መከራ የሚያስረዳ ጥቅስ ነው። የተፈለገውን የጥቅስ የተጠቀሰበት ምክንያት ጽኑዓን የሚለውን እነዛ በተሰጣቸው ብርሃን ጸንተው በተሰጣቸው ክፍለ ጊዜ ጸንተው መኖራቸውን ለማሳየት እንደተሞከረ ሁሉ ወደ መቃብር የሄደም ሰው መቃብርን አሸንፎ መምጣት እንደማይችል መቃብር ስልጣኑ እስኪሻር ድረስ የያዘውን ይዞ እንደሚኖር ማንም መጥቶ ይህን አድርግ እንደማይለው ለማሳያ በንጽጽር የመጣ ጥቅስ ነው ለማለት ነው። አንድም መምህረ ቅዱሳን ስንል የነቢያት የሐዋርያት መምህር የምትሆን አንተን እናመሰግናለን።
ለነቢያት ሀብተ ትንቢትን፣ ለሐዋርያት ሀብተ ስብከትን፣ ለሊቃውንት ሀብተ ድርሰትን የሰጠህ አንተ ነህና ሊቃውንት ድርሰት እንዲደርሱ እንዲመክሩ እንዲያስተምሩ፣ ሐዋርያት ወንጌል እንዲሰብኩ፣ ነቢያት ትንቢት እንዲናገሩ አድርጎ እግዚአብሔር ቤተክርስቲያን ይመግባታል፣ ይመራታል። በቅዱስ ጳውሎስ አገላለጽ በኤፌሶን 4 ቁጥር 11 ላይ እንደነገረ እንዳስተማረን ወውእቱ ወሀበ ጸጋ ወከፈለ ወረሰየ እምሰብአዚያው ሐዋርያተ ወእምኔሆሙ ነቢያተ ወእምኔሆሙ ኖሎተ ወእምኔሆሙ ሊቃውንተ ወበዘይ ጸኑ ቅዱሳን ለግብረ መልእክቱ ወለህንጻ ስጋው ለክርስቶስ። ወደ አማርኛ ሲመለስ ጸጋውን ከፍሎ ያደለ እርሱ ነው። ከቤተሰቦቹ ማለት ከመቶ ሀያው ማለት ነው። ከቤተሰቦቹ ሐዋርያትን ከእነርሱም ነቢያትን፣ መምህራንን፣ ሰባርዴትን፣ ኤጲስቆጶሳትን፣ ጠባቂዎችን፣ ቀሳውስትን፣ ሊቃውንትን፣ መተርጉማንን ሾመ። ቅዱሳን ለመልእክቱ ስራና ለክርስቶስ አካል ህንፃ እንዲሆኑ በማለት ይናገራል። አሁን ኖሎት የሚለው ነቢያት የሚለው ራሱ በትርጓሜዎች በደንብ ሆኖ ተቀምጧል። ነቢያት የሚላቸው እንደነ አጋቦስ ያሉትን በሐዋርያት ስራ ምዕራፍ 12 ቁጥር 28 ላይ አጋቦስ ትንቢት ተናግሯል፣ ረሃብ እንደሚመጣ ያም ጊዜውን ጠብቆ እንደተፈጸመ ይናገራል። መምህራን ሲል ኤጲስቆጶሳትን፣ ጠባቂዎች ሲል ደግሞ ቀሳውስትን፣ ሊቃውንት ሲል መተርጉማንን ያሳያል። እነዚህ ሁሉ ቤተክርስቲያን ድርሻ አላቸው ማለት ነው። አርድእት አሉ፣ መምህራን አሉ፣ ቀሳውስት አሉ፣ ሊቃውንት መተርጉማን አሉ። ቤተክርስቲያን የእነዚህ ሁሉ ባለቤት ናት ማለት ነው። እነዚህ ሁሉ ያሏት ናት። ሊቃውንትም አሉ፣ መተርጉማን፣ ቀሳውስትም፣ ካህናትም፣ ዲያቆናትም፣ ጳጳሳትም ሁሉ አሉ፣ በገዳምም በደብርም በሁሉም ስፍራ ማለት ነው። እና የእነዚህ ሁሉ ባለቤት አንተ ነህ። እውቀቱን የምትሰጣቸው ጸንተውን በባት ሆነው እንዲመክሩ እንዲያስተምሩ ጉባኤ እንዲያሰፉ የምታደርጋቸው አንተ ነህ የሚለውን ለማስረዳት ነው። ለግብረ መልእክቱ ለመልእክቱ ስራ ወለህንጻ ስጋው ለክርስቶስ ለክርስቶስ የስጋው ህንፃ ሲል ለክርስቶስ አካል ማለት ነው። ህንፃ ስጋው ማለት ወንጌልን ለማስተማርና ምእመናንን የክርስቶስ አካል ቤተሰብ ለማድረግ የጸኑ ይሆን ዘንድ ጸጋውን አደለ ለማለት ነው። በማቴዎስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ 12ቱን ደቀ መዛሙርቱን ጠርቶ ያወጧቸው ዘንድ ድውያንና ህሙማን ይፈውሱ ዘንድ በርኩሳን መናፍስት ላይ ስልጣን ሰጣቸው ይላል። አሁን ሐዋርያው የሚነግረን ከወደኋላ የዘረዘረን ኤፌሶን 4 11 ላይ ያነሳ ነው ጥቅስ የሚገለጠው በዚህ ነው። ጸጋውን ሰጠ ነው ያለው ሐዋርያው። ጸጋውን ሲሰጥ እንዴት ነው ደግሞ ስንል በርኩሳን መናፍስት ላይ፣ በህመም ላይ፣ በደዌ ላይ ስልጣን እንዲኖራቸው አጋንንትን እንዲያወጡ ሙታንን እንዲያነሱ ድውያን እንዲፈውሱ አምላካችን ስልጣን ሰጥቷቸዋል። እንደገና ቁጥር 40 ላይ እንደምናነብ ማቴዎስ 10 ማለት ነው እናንተን የተቀበለ እኔን ተቀበለ፣ እኔ የተቀበለ የላከኝን ተቀበለ፣ በእናንተ ያመነ በእኔ ያመነ፣ በእኔ ያመነ በላከኝ ያመነ በማለት ጸጋውን ስልጣኑን ክብሩን ሰጥቶ ወደ ዓለም ልኳቸዋልና ይህንን አደረገ ነው። የእነዚህ ሁሉ ባለቤት፣ የእነዚህ ሁሉ መምህር፣ የእነዚህ ሁሉ ጌታ አንተ ነህና እነዚህን ስለሰጠህ መጻሕፍት ዘንድ ይጽፉልን ስላደረግ እናመሰግንሃለን ነው። ወመሰረት ዓለም የዓለም መሰረት የምትሆን አንተን እናመሰግናለን። ይጸውር ድደ ወይ ነብር ጠፈረ መሰረትን ተሸክሞ በጠፈር ይኖራል ብለዋል ሰለስቱ ምዕት በቅዳሴያቸው ማለት ነው። ከታችን መሰረት እሱ ነው። አባ ሕርያቆስም እንደነገረን ዘበላይሉ ጠፈር ወዘበታይቱ መሰረት፣ በታች መሰረቱ በላይ ጣሪያው እሱ ነው ብሏል። መሰረት የዓለም መሰረት እሱ ነው። በሌላ ቋንቋ የዓለም ፈጣሪ አንተ ነህ ማለት ነው።
ይህን ዓለም የፈጠርከው የምትመግበው የምትመራው እንዲመሽ እንዲነጋ ክረምት በጋ እንዲፈራረቅ የምታደርገው አንተ ነህ ማለት ነው። ዛሬ እዚህ ላይ ይቆየን። በሚቀጥለው ሳምንት እግዚአብሔር ፈቅዶ ቢያደርሰን ዘይትወከፍ ጸሎተ ንጹሐን የንጹሐንን ጸሎት የሚቀበል ከሚለው እንነሳለን። በቸርነቱ ሁላችን በያለንበት ይጠብቀን ይቆየን። አቡነ ዘበሰማያት ቀደስ ስምከ ትምጻእ መንግሥትከ ይኩን ፈቃድከ በከመ በሰማይ ከማሁ በምድር የጋየነ ከመ ንሕነኒ ንኅድግ ለነ በዘ ዓለም ሰላም ቅዱስ ገብርኤል መልአኩ ኢየሱስ ክርስቶስ ከመሄድ ዘለናዘወተው ከፊንሳ ስራ ኃጢአት ኢየሱስ ክርስቶስ ስራ ኃጢአት የተቁዱስ ከማይ ስራ እግዚአብሔር ይፍታ ይጠመል።